በጣም በጣም እኔ በዓለም ላይ እንደሷ የሚታመም ሰው አለ ቢሉኝ የማምኑ ላይ አይመስለኝም። በደንብ ውስጥ አለ ይቻይ ግን ከሶስት ወር በኋላ ታሪኩ ሊቀየር ይችላል። ወደ ጥቁር አንበሳ እንልክሻለን። ይሁን እንጂ ሚስቱ የሞተችው በኤችአይቪ እንደሆነ እያወቀ ነው አንቺን ያገባሽ እያወቀ እንዴት አድርጌ ልማል? በቃ ከዛ አሁን ልክ ከትምህርት ወጥቼ ወደ ቤት ሲሄድ የሚመስለኝ ከቤታችን ያባሯት በቃ እቃችን ይዘን ወጣና መንገድ ላይ የሚጠብቀኝ ነው የሚመስለኝ ማለት ነው። ወድቄያለሁ ለካ ከዛ ጋዙ ላይ ይሄ እንዳለ ባሳየ የለም ጋዙ ተገለበጠብኝ ማለት ነው። ከዛ ልብሴ ላይ ተቃጠለ ሁሉ ነገር ቃጠ። ይሄ አንገቴ ልክ ቢዘረጋ ይሄ ቆዳዬ ወጥቶ ሰው ነው የደረሰልኝ ማለት ነው። እሷ በጣም ስታለቀስ የሆነች ጎረቤት ገባች። ስትገባ እኔ እዛ ነድጃለሁ። በቃ አስበው አስራ ምናምን አመት ከኔ ጋር ኖራ ግን በእያንዳንዱ አመት ስጋት ነበራት ማለት ነው። የእሷን ስጋት እያየሁ ደግሞ እኔ ፈራ ነበር። ሰው መቆምም መቀመጥም መተኛትም ሳይችል ማለት ነው። ባለችበት ደርቃ ምትቀር ኢቭን መንገድ ላይ እየሄደን እያለ ካመማት ራሱ ድንገት መሀል መንገድ የምትቀርብኝ ሰዓት አለ። ክላስ ደርሼ ተመልሼ ወደ ቤት ሲሄድ በር ላይ አሸዋ ተደፍቶልኝ ከዛ ልክ ስመለስ በሩ በጣም በትልቁ ክፍት ነው ማለት ነው። ከዛ ቀስ የሆነ ተራምጪው ለግቢውን ያየሁት በቃ የወጣሽ ይመስል ስለዚህ ኤች አይ ቪ ኤድስ ምርመራ ውጤት ይዘን መጥተናል። ውጤቱ እንግዲህ ቃል ለዚህ ምርመራ በውጤቱ በውስጧ ድሪዳት ያሰጥቷት ደግሞ የኔ መለወጥ እንደሳያት ነው። ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ የእርቅማድ ቲቪ ተከታታዮቻችን በእያላችሁ በሰላም ለእናንተ ይሁን። እንዳልከሰፋ ነኝ። በዛሬው ታሪካችን አንድ በጣም ልብ የሚነካ ደግሞ በጣም የሚያጀግን አንድ ታሪክ ይዘንላችሁ እንመጣለን። ዛሬዋ ባለ ታሪካችን እናትና ልጅ ናቸው። እኚህ እናትና ልጅ ያለፉበት መንገድ ሁነት ተከታትላችሁ ስጨርሱት አንድ ትልቁ ነገር አንድ ጥንካሬ አንድ ጽናት አንድ መውደድና መወደድን እንደምታገኙበት ተስፋ አደርጋለሁ። እስከ ፕሮግራም ፍጻሜ ድረስ አብራችሁን ቆዩ። እንዳልከሰፋ ከእናንተ ጋር አለሁ። እሺ እንዴት ናችሁ? እግዚአብሔር ይመስገን። ስለመጣችሁ በጣም ደስ ብሎኛል። እንግዲህ ዛሬ ለሶስተኛ ወይም ለአራተኛ ጊዜ መስለኛል እዚህ ስቱዲዮ ላይ በእርቅማድ ቲቪ ላይ ወይም በዋሳኒ ስቱዲዮ ላይ ስጋብዝ ሶስተኛ ወይም አራተኛ ጊዜ መስለኛልና ስለመጣችሁ በጣም ደስ ብሎኛል። እድሜ ስንት ነው? ወጣት ነሽ አንቺ ምራስሽና? እኔ ወደ 40 ይጠቀም ወደ 40 ይጠጋሽ ነው። ቃል ይስን ተመቷ ነው ማለት ነው። አሁን 19 አልጨረሰችም ግን 19 እንጉልታታል በቃ። አዎ ስለዚህ ቃል ኪዳን 19 አመት ነው። አዎ በ97 ነው የተወለደችው። 97 ኦኬ ኦኬ። ስለዚህ 19 አመት ሆኗት ማለት ነው። በጣም ጥሩ። አንዳንድ ነገሮችን እያወራን መጣለን። እዚህ ስቱዲዮ ድረስ ስለመጣችሁ ታሪካችሁን ልታጋሩን ስለወደዳችሁ ስለፈቀዳችሁ በጣም እናመሰግናለን። ደግሞ ይህንን ፕሮግራም ሰዎች ከሰሙት በኋላ በብዙ መንገድ ከጎናችሁ ሰዎች እንደሚቆሙ ተስፋ አድርጋለሁ። ሰዎች ደግሞ ከእናንተ ታሪክ በጣም ብዙ ነገር ይማራሉ የሚል እምነት አለኝ። ብዙ ነገር የሚማሩ ይመስለኛል። በይበልጥ ወጣቶች፣ ይህንን ፕሮግራም የሚከታተሉ ወጣቶች፣ ደግሞ ወላጆች እንደ ወላጅ በርካታ ነገር ከእናንተ ታሪክ እንደሚወስዱ ተስፋ አድርጋለሁ። የዚህ ፕሮግራምም ዋና ዓላማው እሱ ነውና እናንተ ያለፋችሁበት፣ የተሰቃያችሁበት፣ የሄዳችሁበት፣ የመጣችሁበት መንገድ ለብዙ ሰዎች አስተማሪ እንደሆነ ተስፋ አድርጋለሁ። በዛም ውስጥ ደግሞ የልጅሽ የቃል ኪዳንን ጽናት ጎብዝና ደግሞም ቀጥሎ ያለውን ፍላጎቶቿን በስፋት እንደምናይ ተስፋ አድርጋለሁ። ይና በድጋሚ ወደ ስቱዲዮአችን ስለመጣችሁ ከልብ ነው የማመሰግነው። እስኪ እንጀምርና ወደኋላ ስመለስ ከባለቤትሽ ጋራ እንግዲህ ከ19 ዓመት በፊት ተገናኛችሁ፣ የዛሬ 21 ዓመት አካባቢ ተገናኛችሁ። እንዴት ነበር የተገናኛችሁት ከሚለው እንጀምር እና እስኪ ትንሽ እናውራ። አዎ የተገናኘነው እኔ በልጅነቴ ነው። ከክፍለ ሀገር የመጣሁት የት አካባቢ ነበር? ወደ ደብረ ብርሃን ነበርኩኝ። ደብረ ብርሃን ልጅ ነኝ። አዎ አባቴ በልጅነቴ ነው ከክፍለ ሀገር ያመጣኝ እና እህቴ ጋር ነበር ያመጣኝ። እህቴ አጋጣሚ የልብ ህመምተኛ ነበረች፣ ሞተች።
ስትሞት ከዛ አንቺ ልጅ ያለሽ እኔ በጣም ልጅ ነኝ 8 አመት ምናምን ቢሆን የመጣሁት ማለት ነው 8 አመት የ8 አመት ልጅ ያለው ማለት ነው የመጣሁት ከዛ አጋጣሚ እሷ ስትሞት በቃ እኔ አልመለስም ብዬ ወደ ሰው ቤት አስገባኝ አባቴ ማለት ነው ሰቤት በጣም ለረጅም ጊዜ ሰራው ለረጅም ጊዜ ቢያንስ እስከ 25 እስከ 22 ድረስ ሰርቻለሁ ነው ከስንት አመት ጀምሮ ማለት ነው ከስምንት ቢያንስ አንድ አመት ነው ከሷ ጋር የተቀመጥኩት ከ9 አመቴ ማለት ነው ከ9 አመት ጀምሮ እስከ 9 አመት ጀምሮ መጀመሪያ ልጅ እንዲዝ አስገብኝ ከዛ ሳድግ ምን ስል ወጥ ቤት ሰራ ለረጅም ጊዜ ሰራው እና ለመጨረሻ ጊዜ ያስገባሁኝ እዚህ ቦሌ 17 ጤና ጣቢያ ጀርባ አምባሳደር ልብስ ቤት ባለቤት ጋር ገባሁ አምባሳደር አቶ ሰኢድ ጋር እሳቸውም አሉ ወንድማቸውም እዛ ቤት ለረጅም ጊዜ ሰራውኝ በጣም ጥሩ ሰው አቶ ሰኢድ ቤት እና ወንድማቸው ቤት ማለት ነው በጣም መልካም ሰዎች ናቸው እነሱ ጋር እየሰራው ያለ አጋጣሚ የሷ አባት ኢምባሲው ወደ እሷ አባት ከመጣታችን በፊት እንደው ስለ አቶ ሰኢድ አንዳንድ ነገሮችን ብትነግሪኝ ምክንያቱም አቶ ሰኢድ በጣም የተከበሩ በብዙ ሰዎች ዘንድ በጣም የተወደዱ በጣም መልካም ስም ካላቸው ሰዎች መካከል የሚጠቀሱ ናቸው በይበልጥ ደግሞ ከዚህ ከስራ ባህላቸው ጋራ የሚጠቀሱ ናቸውና አንቺ ደግሞ እንደ ቤት ውስጥ አገልጋይ እንደነበረች ትሰራ እንደነበረች እንደ አንድ ቤት ውስጥ እንደነበረች ረዳት እስኪ የነበረውን ሁናቴ በደም እስኪ አጫውቺ በጣም መልካም ሰው ናቸው ወንድማቸው እና እሳቸው እንዲ ጎን ለጎን ነው ቤታቸው የነበረው ወንድማቸው ተከራይተው እሳቸው ግን የራሳቸው ቤት ነው የነበረው ይሰኔ ማለት ነው እና ሁለቱም ጋር ነው የምሰራው ወንድማቸው ጋር እሳቸው ጋር ወንድማቸው ተከራይተው ነበር ነው ወንድማቸው አጠቃላይ ሙሉውን ግቢ ተከራይተው የእሳቸውም ልብስ ቤት ነው የአምባሳደርም ነው የራሳቸው ማለት ነው ሁለቱም ጋር ነው ሰራ የነበረው ነው እና በጣም መልካም ሰዎች ናቸው ጥሩ ሰዎች ናቸው የኛ የክርስቲያን አመት በዓል ሲሆን ለኔ ለብቻ ስጋ ይገዛልኛል እነሱ ሙስሊም ናቸው ሙስሊሞች ናቸው ለረጅም ጊዜ ሰራው ምን ያክል አመት እሳቸው ጋር ሰራሽ ያስ ወደ 3 አመት ሰርቻለሁ 3 አመት አገልግለሻቸዋል 3 አመት አገልግያቸዋለሁ እና ጥሩ ሰዎች ናቸው በጣም እና ኢምባሲው ይሄ ያልኩ ኢምባሲ እሱ አባት የሚሰራበት ከነሱ ቤት ጋር የተያያዘ ነው እንደዚህ ትልቅ ፎቅ ነው አምባሳደሩ ቤኒን ኢምባሲ ቤኒን ኢምባሲ ጽፈት ቤቱ ሳይሆን አምባሳደሩ የሚኖርበት መኖሪያቸው ግብዣም ያደርጉበታል ይኖርበታል ማለት ነው እና እዛ ይጠብቃል እንደገና ደግሞ ያስተረጉማል የሱ አባት እና ሰውጣ ስገባ ሰላም እንበባላለን ከሱ ጋር ማለት ነው ያው ትንሽ በእድሜም ከኔ ትንሽ ካፍ ይላል እሱ ማለት ነው ከዛ እንደዚህ ሰላም ስንባባል የሆነ ሰዓት ላይ የሱ ባለቤት ሚስት ነበረችው ሞተች የማ የሰለሞን የባለቤት የኔ ባለቤት ማለት ነው የሷ አልኪዳን አባት ማለት ነው ከዛ ሞተች ያው ስለምንግባባ ሰላም ስለምንባባል ሌሎችም ሰዎች ስለሚያውቁት ቀብር ሄድን ቀበርን መጣን በዛም ይያልን ተግባባ ማለት ነው በቃ ተግባባን እኔ እዛው ስራ እየደምሰራው ከዛ ለረጅም ጊዜ ግን ሰው ቤት ላይ የቤት ስለሰራሁኝ ሁሌ ትዳር ለመያዝ አስባለሁኝ በቃ የሰው ቤት ስለሰለች ማለት ነው ግን መጥፎ ቤት አጋጥሞኝ ያቀም በጣም ስራ ስለምሰራ ሰዎች ይወዱኛል በጣም እና አሁን ለመጨረሻ ጊዜ በቃ እዛ ቤት ተገናኘ ከሞተች በኋላ ሱ ምን ሆነ ከቤት ከነበረበት ቤት የሷ ቤት ሰዎች ጋር ነበር የሚኖረው ተጣላና አልተስማሙም ወጥቶ የሆነ ኢምባሲ ውስጥ አንድ ክፍል ሰጥተው ተዘዛ ይኖር ነበር እሱ እዛ ቤኒን ኢምባሲ መኖሪያ የአምባሳደሩ መኖሪያ ጋር ማለት ነው አዎ በጣም ጥሩ እናዛ ከዛ የሆኑ ጥበቃሉ እኛ ጋር ማለት ነው ከሱ ጋር በጣም ይግባባሉ ምን ማድረግ ጀመሩ ከጊዜ በኋላ ጌጤ ለምን አንቺ ተዳራትሽም በጣም ረጅም ጊዜ ሆነሽ ሰው ቤትም ስትሰሪ በእኛ ጊዜ ደግሞ 100 በጣም ባለሙያ ታብለ 160 ብር ነው ደሞዛችን የዛን ሰዓት ማለት ነው እና እኔ ደግሞ በጣም ማግባት ፈልግ ነበር ይዛኔ ማለት ነው ከዛ ችግር የለም እግዚአብሔር ከሰጠኝ ጥሩ ሰው ከሰጠኝ ማገባለሁ አይ እንደዚህ እኮ ሰለሞን ማግባት ይፈልጋል ለምን ከሱ ጋር አትጋቡም አሪ አረ አዎ እሱ አሁን ቅርብ ጊዜ አለ ባለቤቱ የሞተች ቢያንስ 6 ወር ማን ከሆነ በኋላ ማለት ነው ባለቤቱ ከሞተች ከ6 ወር በኋላ ማለት ነው ይህን ጥያቄ ያቀረቡልኝ እስከዛ ሰዓት እኔ ግን በእንደዚህ አይነት ነገር አስቤው አላውቅም ግን ሰውጣ ስጋ ሰላም እንባባላለን በጣም እንግባባለን ከዛ ውጪ ሌላ ምንም ግንኙነት የለንም ከሱ ጋር ከዛ እሳቸው እሱ ለካ እሳቸው ልኳቸው ነው ማን ናቸው እኛ ሰውዬ ጥበቃ ናቸው እዛ አቶ ሰኢድ ወንድም ጋር ማለት ነው ከዛ እሺ አልኳቸው ባንዴ ነው እሺ አልኳቸው በቃ እኔ ይሄም ለምን የተዳር ጉጉስ ስለነበረኝ ማለት ነው ከዛ እሱም ተነገረው ለሱም እሺ አለ እንከራይ በቃ ቤት አለኝ እንደው ባለቤት እንዴት ነው የሞተችው መቼ ማለት 6 ወር በጣም አጭር ጊዜ ነው አይደለም በእኛ ባህል በእኛ አናኗር 6 ወር አላቅም ለወንድ እንዴት እንደሆነ በይበልጥ ለሴቶች በጣም ከባድ ይመስለኛል እና በእንደዛ አይነት ሁኔታ ውስጥ አንቺ ጠንክረሽና በርትተሽ እሺ ያልሽበት ምክንያት ምን ነበር
እርግጥ አንቺ አይደለሽም ሀዘንተኛዋ፣ እሱ ነው ሀዘንተኛው። ግን እንዴት ተቀበልሽ በቀላሉ? ሌሎች ነገሮች አላስፈሩሽም ነበር ወይ? ሚስትየው በምንድን ነው የሞተችው? በይበልጥ የዛሬ 19 ዓመት፣ የዛሬ 20 ዓመት፣ የዛሬ 22 21 ዓመት ደግሞ ከተማው በብዙ የሚታመስበት በይበልጥ ከኤችአይቪ ኤድስ ጋር ተያይዞ በጣም ሰፊ ነገሮች የሚነሱበት ወቅት ነበረ። እና እዛ ወቅት ላይ ሚስት በሞተች በአንድ በስድስት ወር ባልሞላ ጊዜ ውስጥ እንዴት ነበር ያልሽው? ለምን እኔ አሁን ልክ ሰውየው መጥተው ሲጠይቁኝ ገና አይደለም ወይ እሱ እራሱ እንዴት እንደዚህ ጥያቄ ጠየቀ ስላቸው፣ ከቤት የእሷ ቤተሰቦች አስወጥተውታል፣ በቃ ከአንተ ጋር ምንም አይነት ግንኙነት የለንም ብለው አስወጥተውት ብቻውን ነው እዚህ የሚኖረው፣ ለምግብ ለምንም ስላልተመቸው አንቺ ብታገቢው አሉኝ። ከዛ እኔ ደግሞ ከዛ ቤት ኑሮ የመያዝ ፍላጎት በጣም አለኝ። ለምን አባቴ ከክፍለ ሀገር ሲመጣ እዚህ የሚያርፍበት ምንም የለውም ነበረ እና ተዳርጄ እንደው አባቴ እኔ ጋር ቢያርፍ እላለሁ ሁሌ። ከዛ እሳቸውን ስነግራቸው አይ እሱ ነው የፈለገው፣ እሱ ከፈለገ አንቺ ምን ቸገረች ታዲያ፣ ተጋብታችሁ ኑሮ ተከራይታችሁ ምን ችግር አለው አሉኝ። በወቅቱ እንግዲህ አሁን ይህም ልጅነትም ብዙም ስላለ አላገረ፣ እኔ ግን ፍላጎቱ ስለነበረ በቃ እሱ ከፈለገ አልኩኝ እሺ አልኩ። ከዛ እሱም ተስማማ። የመጀመሪያ የተነጋገርን ቀን ሰለሞን አልኩት፣ እኔ እናቴ ልን እንግዲህ ውጭ ልን ተመርምረን፣ ከዛ በፊት ያው ዞሮ ተመረመርኩ እንጂ እኔ ከሱ በፊት ግን ምንም የማውቀው ነገር የለም። ምንም ግንኙነት የወንድ ግንኙነት ምናምን የለኝም። አዎ ከእህቴ ጋር ውጭ ልንሄድ አረብ ሀገር ልንሄድ ተመርምረን ተክለ ሃይማኖት የዛኔ 50 ብር እየከፈልክ ፎቶ ሰጥተ ታሽጎ እንደዚህ ይሰጥ ነበር፣ ነፃ ወረቀት ማለት ነው። ተሰጥቶን እጄ ላይ ያለው ወረቀት ሆኔ እና ሰለሞን እኔ እናንተ ከመጋባታችን በፊት ግን ምርመራ እናድርግ አልኩት። እንዴ እንዴ ተጠራጥረሽ ነው እንዴ? እኔ እኮ ጤነኛ ነኝ፣ ንጹህ ነኝ፣ ምንም ነገር የለብኝም አለ። አይ ቢሆንም ጥሩ አይደለም፣ የዛኔ ደግሞ ስመረመር እንደዚህ አይነት ነገር ተጠንቀቁ፣ ከባድ ነው ተብለናል። ኧረ ተው አልኩት። በፍጹም በዚህ አይደለም፣ በዚህ ብታርጅኝ እኔ በጣም ጤነኛ ነኝ፣ ካመንሽኝ፣ ከፈለግሽ ትዳሩን እኔ ጤነኛ ነኝ አለኝ። አመንኩት፣ እኔ አመንኩት። እሺ አንተ ካልክ እሺ አልኩኝ። ምንም ጥርጣሬ የለብኝም፣ ስታየውም እንደዚህ ምንም አይነት ችግር ያለበትም አይመስልም። ከዛ አንድ ቤት ተከራየ፣ መገናኛ ቅዱስ ያሬድ ጀርባ አካባቢ አንድ አልጋ ገዛን፣ ፍራሽ ገዛን፣ ተከራየ በቃ መኖር ጀመረ ማለት ነው። ከዛ ለምሰራባቸው ሰዎች ታዲያ ዛኔ እንደዚህ ላገባ ነው ምናምን አላልኳቸውም ለእነሱ ማለት ነው። በጣም ጥሩ ሰዎች ስለሆኑ እንደወጣባቸው ራሱ አይፈልጉም። ክፍለ ሀገር ቤተሰቦች ጋር ሊሄድ ነው ብዬ ነው የወጣሁት። ስወጣ እናቶ ሰይድ ለእናቶ ሰይድ እና ለወንድማቸው ማለት ነው። ልብሴን ራሱ ዛሬ ነበረው በስንተኛው ጊዜ ነው ሄጄ እነሱ ወንድማቸው አሁ የዛኔ እኔ ስመለስ ቤታ እንትን ሀያት ግቤት ገዝተው ነበረ። እዛ ገብተዋል እነሱ ሀያቶ ሰይድ ነው እዚህ ያገኘኋቸው ሚስታቸው ማለት ነው። ከዛ ሀያት ሄጄ ልብሴን ሰጥተውኝ እንደዚህ ሌላ የሚሰጠችኝ እቃ ነበረ እሱን ሰታኝ ቡና ለእናቴ ገዝታለች። እናቴ ጋር እንጂ ትዳር ይዘ ነው አላልኳትም። በሰላም በቃ ተለያየን። ከዛ ቤቴም ተከራየው ኖር አራት ወር ሆነን ከእሷ ጋራ የእሷን እርጉዝ ሆንኩኝ ማለት ነው። የአራት ወር እርጉዝ ሆንኩኝ። እንግዲህ ምርመራ ምናምን የሚባል ነገር የለም። የአራት ወር እርጉዝ ሲሆን ምን አደረግኩኝ? የሐኪም ቤት ምርመራ አላለ ቼክአፕ፣ እዛ ሄድኩኝ፣ ሾላ ሄድኩኝ ማለት ነው። እንሂድ መጀመሪያ ምን አልኩት፣ ስራ ከመሄዱ በፊት ሰለሞን ዛሬ እኮ አራተኛ ወሬ ነው፣ ስለዚህ የሐኪም ቤት ምርመራ ያስፈልጋል፣ እዛ እንሂድ አልኩት። አረ እኔ አልሄድም፣ ዛሬ ደግሞ አንድ ቀን ረብት አንድ ቀን ስራ ነው የነበረው። አይ እኔ አልሄድም። ለምን? አብረን እንሂድ እንጂ እኔም ተመርምሬ ቼክአፕም ልጀምር እንደገና ደግሞ ያስፈልጋል ስለው አልሄድም አለኝ። ኧረ ተው ብሎ አልሄድም። እሺ አልኩትና ሄድኩኝ፣ ሾላ ማለት ነው። ሄድኩኝ፣ ምርመራ ሰጠው ሐኪሙ። ከዚህ በፊት ከባለቤት ጋር ስትጋቡ ምርመራ አድርጋቸዋል አለኝ። አይ ኧረ አላደረግንም እንደዚህ እንደዚህ ስለው አልመረመርም አለኝ። ጤነኛ ነኝ እኔ ንጹህ ነኝ አለኝ። እኔ ደግሞ ከሱ በፊት ምንም የማውቀው ነገር የለም ግን ወረቀት አለኝ አልኩና ለሐኪሙ አሳየሁት ያንን ወረቀት የተክለ ሃይማኖትን። አይ ይሄ አይሰራም፣ ይሄ ከዛ በፊት ለነበረች ታሪክ ነው። ከእሱ ጋር ግን ለነበረች አብራችሁ ብትመረመሩ ኖሮ ጥሩ ነበረ፣ ግን አሁን አዲስ ታሪክ ሊፈጠር ስለሚችል አእምሮሽን አዘጋጂ አለኝ ሐኪሙ ማለት ነው። አረ ዶክተር እኔማ ጤነኛ ነኝ፣ ምንም በሽታ ሲጀመር ራስ ምታት እንኳን አሞኝ አያውቅም። ስንት ዓመት ሰው ቤት ስሰራ ራስ ምታት እንኳን በሽታ የሚባል ነገር የለብኝም። ይደክመኛል ስራ ስሰራ እንጂ ከዛ ውጭ ምንም አይነት ህመም የለብኝም። ከዛ እንደምንም መካከል ምን አለኝና ደም ሰጠው። ሁሉንም ምርመራ ትሰጣለ ያው እርጉዝ ስትሆን እውነት ነው። ከዛ ደም ሰጠሁና ሌሎቹ እየገቡ ይወጣሉ እየገቡ ይወጣሉ፣ የእኔ ግን በጣም ዘገየ። ከዛ ዶክተሩ ሌላ ክፍል ይዘኛልና ጌጤ ምርመራሽ ምንም ይሆን ይመስልሻል አለኝ። አይ ዶክተርን ያው ለማንኛውም ላሟላ ብዬ ነው የእርግዝናውን እንጂ እኔማ ንጹህ ነኝ ጤነኛ ነኝ
እኔ እንደዚህ አይነት በሽታ እንደሌለብኝ አውቃለሁ። እሱም ንጹህ ነው ብሎኛል ምሎልኛል ምናምን አልኩት። ኧረ ተይ አይምሮሽ ግን ለማንኛውም ማዘጋጁ ጥሩ አይደለም፣ የሚፈጠረው አይታወቅም አለኝ። ሲለኝ እንዲህ ኧረ ዶክተር እንደዚህማ አይደለም፣ አይ ቢሆንም እስኪ አስቢበት። በጣም ብዙ ምክር አበዛብኝ። ከዛ ወዲያው አሁን ለጊዜው አለኝ በደምሽ ውስጥ አለ ኤችአይቪ፣ ግን ለማጽናናት ብሎ ነው እሱ። ግን ከሶስት ወር በኋላ ታሪኩ ሊቀየር ይችላል፣ ወደ ጥቁር አንበሳ እንልክሻለን አለኝ። አልኩት አዎ፣ አሁን ኤችአይቪ በውስጥ ያለ አልኩት። አዎ በውስጥሽ አለ፣ ስለዚህ ወደ ጥቁር አንበሳ እንልክሻለን፣ እንደምንም ተረጋጊ አለኝ። በጣም በህይወቴ አልቅሽ የማላውቀው ለቅሶ ሳለቅስ እዛው እሱ ፊት ለፊት አፈረጠኝ ጣሌ ማለት ነው። ከዛ ፊት ግን የሚጥል በሽታ ምናምን የለብኝ። እዛው እሱ ጋር አፈረጠኝ። ከአንድ ሰዓት በላይ ራሴን ሳትኩኝ። ከአንድ ሰዓት በኋላ ስነቃ ብዙ ሐኪም ከቡኛል ምናምን እንደ ጌጤ ከዚህ በፊት የሚጥል በሽታ ነበረብሽ አሉኝ። ኧረ እኔ የለብኝም አሁን እንደዚህ ሐኪም ሲነግረኝ ነው ምናምን ብዬ ግን በጣም አዘንኩ፣ በጣም አለቀስኩ። እነሱም አረጋጉኝ ምናሉኝ ምናሉኝ። ያው ከተረጋጋ በኋላ ወደ ቤት ሄድኩኝ። ለእሱ ስነግረው አሁንም አላመነም። በፍጹም ከኔ አይደለም ያዘሽ አለ። ከኔ አይደለም ጭራሽ ከኔ አይደለም አለ። እንዴት ከኔ አይደለም ታውቂያለሽ? እኔ እናንተ እንደዚህ ይኸው የአንተ የመጀመሪያ እንደሆንኩ ታውቂያለሽ አልኩት። አውቃለሁ አለኝ። እናንተ ታዲያ አይ እንግዲህ ወይ በሌላ ነገር ይሆናል እንጂ አሁንም በፍጹም። ግን አንተ ሚስትህ የሞተችው በዚህ በሽታ ነበር አልኩት። የዛን ቀን ስለ እሷ መንፈስ ነው የነበረባት እንጂ በዚህ በሽታ አለም የሞተችው አለኝ። በኋላ ግን በጣም ጸብ እየበዛ ሲሄድ እንትን አንስማማ ስንል እሺ አትለኝም ብዬ ነው እንጂ ያቅ ነበር አለ። ያቅ ነበር ያቅ ነበር ከቫይረስ ጋር ይኖር እንደነበር ያቅ ነበረ። ሴትዮዋ እሱ ሲጀመር እሱ አልሄድም እሷ በዚህ እንደሞተች ያቅ ነበረ። ስለዚህ ያ ማለት በሌላ በተዘዋዋሪ እሱም ለኤች አይ ቪ ኤድስ የተጋለጠበት ሁኔታ ምንም እሙን ነበር ማለት ነው። ሄዶ ግን አልተመረመረም። ይሁን እንጂ ሚስቱ የሞተችው በኤችአይቪ እንደሆነ እያወቀ ነው አንቺን ያገባሽ እያወቀ። ምን ነበር አላማው? ለምን ያንን አደረገ? እንደው ከነገረሽ ካወራሽ ከሰማሽው ጠይቀሽ ከሆነ ምን ነበረ? ለምን? እኔም ጠይቀዋለሁ እንደዚህ በጣም ማለት በተደጋጋሚ በዚህ የተነሳ መጣላት እንጀምር። ግን ለምን አሰብክ? እኔ ማለት ብትነግረኝ ኖሮ ወይ እሺ እልሃለሁ ወይም ቢልሃለሁ በራሴ ፍቃድ ብገባበት ኖሮ አንደኛ እንደዚህ የሚጠል በሽታ ከዛኛው በሽታ ይልቅ የሚጠለው በሽታ እየጎዳ ይመጣ። ስለዚህ ለምስለው ጭራሽ መርስ አይሰጠኝም፣ ወይ እንጣላለን ወይ ይወጣል። መርስ ጭራሽ አይሰጠኝም። በቃ ሶስት ዓመት ነው በአብረን ይኖር ነው ማለት ነው። ጭራሽ መርስ አይሰጠኝም። በኋላ አንድ ዓመት ከስምንት ወር ያው እርጉዝ እንትሆኝ ስለ እሷ ነው በቃ በጣም መከታተል የነበረው። የመጨረሻ ውጤት የተነገረኝ ከተወለደች በኋላ የዓመት ከስምንት ወር ነው የቃል ኪዳን ማለት ነው። አመት ከስምንት ወር ድረስ ግን ምንድን ነው የማስበው የእሷን ደግሞ እንዳይዝብኝ አልኩ። እሷን ነበር የምጠራጠረው። አመት ከስምንት ወር የመጨረሻውን ዶክተሮች ሲነግሩኝ ሙሉ ጤነኛ ናት፣ ምንም አይነት ችግር የለባትም፣ ልጅሽ ጤነኛ ናት ተባልኩ ማለት ነው። ቃል ኪዳን ቫይረሱ ከአንቺ ወደ እሷ አልተላለፈባትም፣ ሙሉ ጤነኛ ናት። በቃ መጀመሪያ ግን በጣም ማስበው የነበረው እሷን እንዳይዝብኝ ነው በቃ። ከዛ አመት ከስምንት ወር ላይ የመጨረሻ ውጤት ተነገረኝ። ያን ህክምናው ተጀምሮ ነበር ማለት ነው፣ ከእናት ወደ ልጅ እንዳይተላለፍ እስከ ስድስት ወር ነው ጡት ራሱ አጥቢ ያሉኝ። ከዛም በኋላ የሚሰጣት ሽሮፕ ነበር፣ ጡት ስጠባ የሚሰጣት ሽሮፕ ነበር። ከዛ እሱን እየወሰደች ከስድስት ወር በኋላ አስቆንኳት፣ ጡትን ማለት ነው አስቆንኳት። ከዛ አመት ከስምንት ወር ሲሆን የእሷ ውጤት ተነገረኝ። የእሷ ውጤት ሲነገረኝ በቃ የራሴን ህመም ረሳሁት፣ ጤነኛ እንደሆንኩ። ከዛ ደግሞ አሁን ከዛ ምን ሆንኩኝ? የእሱን ልመና ጀመርኩ ሐኪም ቤት ረህተው በቃ ይችል እያለባት አትቀር፣ እንዴት አሁን ትልቅ ልጅ ትሆናለች? ኧረ በፍጹም ሐኪም ያቀኛል ይላል፣ እዚህ ቦታ ጥበቃ ያቀኛል። እሺ እዚህ ሐኪም ቤት የሚያውቁህ ከሆነ ሌላ አዲስ አበባ ሰፊ ነው፣ ሌላ ቦታ ይዤ ልሂድ አልኩት። ከዛም በኋላ ራሱ ለመታከብ ለመመርመር ፈቃደኛ አልኩ። አይደል በፍጹም አይደለም፣ በፍጹም በቃ አልሄድም አለ፣ እምቢ አለ። በኋላ ሲደክም የመጨረሻ የእሷ ልደት ተከብሮ በሶስት ዓመት ከአንድ ወሯ ማለት ነው በጣም ደከምና ታመመ። በጣም ልክ ሾላ እየው ሲሄድ ወደ ሚኒሊክ ተጻፈለት። ሚኒሊክ ከተጻፈ በኋላ በማታው ራሱን ሳተ፣ በሶስተኛው ቀን ሞተ። አናቱ ላይ ወጥቷል በሽታው ተባለ እሱ። ስለዚህ አባቷ ገና በልጅነቷ ሞተ። በሶስት ዓመት ከአንድ ወሯ ታቆሙ። ቃል ኪዳን አባትሽን ታስታውሻለሽ? አታስታውሽውም? አይዞሽ እስቲ ተረጋግተን እናውራ። ይገባኛል፣ ቀላል ነገር አይደለም ያሳለፍሽው። ለመጀመሪያ ጊዜ እናትሽ ኤች አይ ቪ ኤድስ እንዳለባት የሰማሽው መቼ ነው?
በ14 ነው ምናምን አመት ይሄ ነገርች። እስከዛ ደስ ከዛ ግን ሐኪም አስጠንቆኛል። አንዳ ነግራት እሺ ሐኪም አይምሮ አያቀበልም። አንዳ ነግራት ስቱ ጥራሱ ምን ትለኛለች? የምንድን መረት ከምትወጭ? አይ ኩላሊት እየሰለሚያመኝ መድኃኒት ተወስድ ነበር ሁሌ። አዎ ተወስደች እና ከዛ የምንድን ነው ስራ ኩላሊት እየሰለሚያመኝ የኩላሊት ነው ወስደው ትለኛለች። ከዛ ስትነግረኝ አላመንኩም። በጣም ነው የደነገጥኩት። ለምን የዛኔ እኔ በቃ በደንብ በትምህርት ስለምንማረው ግንዛቤው አለ አቋል እና በቃ ልክ ወዲያው ስትነግረኝ በጣም እንደነገጥኩ። ከዛ በኋላ ግን በቃ እኔ ጤነኛ እንደሆንኩኝ እንዴት እንደሆነ ምናምን በደንብ አስረዳችኝ። ስለ ቫይረሱ የነገረችኝ አሁን ለአንተ የነገረችው ዳይ ነገረችኝ። ያኔ ማለት 13 ዓመት አልኩህ እንጂ በአንድ ዓመት ከ8 ወር አልኩህ እንጂ ምርመራ ግን በየዓመቱ ሾላ ትመጣ ነበረ። ተስመረመሪያት ነበረ። ሐኪሞች ሲጀመር ይጠራሉ ግዴታ። እስከ 16 ዓመቷ ድረስ በየዓመቱ ትመረመር ነበር። አሁን በዚህ ዓመት ነው ያልተመረመረችው እንጂ ሁሌ አምጫት ይሉ ነበር እነሱ ማለት ነው። ምርመራሽኝም ከካደገች በኋላ ተወሰደ። የዛኔ ግን ምርመራው የምን እንደሆነ በደንብ አላቅም፣ አይገባኝም ነበር። ከዛ ልክ ይሄ ነገር ከነገረችኝ በኋላ ይዛኝ ሄዳ ስመረመር ለምን እንደምመረመር ገባኝ። ከዛ የሆነ ቀን አስተውሳለሁ፣ ዶክተሩ አስገብታ ስትስትረኝ ስለነገረችኝ ለምን እንደምትመረመረኝ ገብቶኛል። አውቃለሁ ጤነኛ ነሽ ብለኛለች፣ ግን ሰው አይደለም እፈራለሁ። ቁጭ ብያት አበሬ ዶክተሯ መታ ምናምን ነገር ልክ ስትነግራት እያየኋት ነው ያለቀሰች። አስበው 10 ምናምን ዓመት ከኔ ጋር ኖራ ጤነኛ እንደሆንኩ ታውቃለች፣ ግን በእያንዳንዱ ዓመት ስጋት ነበራት ማለት ነው። የእሷን ስጋት እያየሁ ደግሞ እኔ ፈራ ነበር፣ ግን ሙሉ ጤነኛ እንደሆንኩ ምናምን ስትነግረኝ በቃ አላ በራስ መተማመን ይጨምራል። እኔም በቃ ጤነኛ መሆኔ ሳቅ በጣም ደስተኛ ሆንኩ። ግን እሷ ያለፈችበትን ነገር ሳቅ ደግሞ ታሳዝነኛለች። እንደ ማንኛውም ሰው ታሪኳን ስነግር በጣም ነው የማዝነው። ግን ከበሽታው በላይ መንጎዳ የሚጥለው በሽታ በስ መንገድ ላይ ይሄ ባሳየ አንድ የለም እሳት ተገልጦብኝ ማለት ነው። እሳት ላይ ትወድቂ ነበር እንደ አንድ ጊዜ። አሁን እዚህ አዲስ አበባ ጋር ነበር የተከራየ ነው የዛኔ ማለት ነው። ወጥ እሷ የሶስት ወር ልጅ ገና ከዛ ወጥ እየሰራው ጋዝ አለ ሰው የለ ወድቅ ያለው ለካ ከዛ ጋዙ ላይ አለ። ይሄ እንዳለ ባሳየ የለም ጋዙ ተገለበጠብኝ ማለት ነው። ከዛ ልብሴ ላይ ተቃጠለ ሁሉ ነገር ቃጠ። አንጀቴ ልክ ቢዘረጋ ብዬ ቆዳዬ ወጥቶ ሰው ነው የደረሰልኝ ማለት ነው። እሷ በጣም ስታለቀስ የሆነች ጎረቤት ገባች። ስትገባ እኔ እዛ ነድጅ ያለው በቃ ትርሴ ወለቀ። ይሄ በትንሹ ሳሳየ ይሄ እጅ ጋዝ ነው ይሄ ይሄ ገላ እንዴለም ሲጀመር ማለት ነው። የዛን ቀን የሰማሽ ቀን የጀመረሽ ራስን መጣል ዛሬም ድረስ ተከትሎሽ መጣ ማለት ነው። አሁን እስካሁን ድረስ የለም እሱ መቼት ወይ መሰለህ ቢያንስ እሷ ኬጂ ስትመረቅ በጣም ጣለኝ። በጣም በምንድን ነው የጣለች ካልከኝ የሆነ ቤት አጸዳ ነበር ቶፕ ጤን ሆቴል ካወቀው ማለት ነው ጽዳት። እዛ በስራም በጣም ጎበዝ ስለሆንኩኝ እዛ አስገቡኝ ጽዳት ኪችን ውስጥ። ከዛ ሁሉም ሰራተኛ የምርመራ ወረቀት አንጡ ተባለ። የምርመራ ወረቀት አንጡ ሲባል ያው እኔ ውስጤን አውቀው የለ ማታ ገባሁ። በጣም ሳለቅስ ጣለኝ። ከዛ ወንድሜ ብድግ አደረገ እና ሞጆ ጸፈል ወሰደኝ። የምርመራ ወረቀት አምጡ የተባላችሁት እኔ ብቻ አለው ለሁሉም? ለሁሉም። ግን እኔ የምሰራው ከምግብ ጋር የተገናኘ ነገር አይደለም። ጽዳት አጥባለሁ፣ እቃ አጥባለሁ፣ ቤት አጸዳለሁ ምናምን በዛ ማለት ነው። ግን ሰራተኛ ሙሉ ስለታዘዘ እኔም ታዘዝኩኝ። ስለዚህ እኔ ካለበት ውጭ እባላለሁ የሚለውን ግን አላሉኝም እኮ ገና አላሉኝም። ዞሮ ግን የአእምሮ ጦር ስላልሆነ ትቸው ወጣው። ከዛ ማታ ላይ በጣም ጣለኝ። በጣም የመጨረሻ ኃይለኛ የዛን ጊዜ የጣለኝ ድጋሚ ራሱ እንደዛ ጥሎኝ አቅም ለሊቱ ሙሉ። ከዛ ያከራዩ ሴትዮ በቃ ይቺ ልጅ ከሞተች ያስጠይቀኛል ምናምን ብለው ወንድሜ ጋር ተደወለ። ሰበታ ነበር የዛን ወንድሜ ተደወለ። ብድግ አደረገኝና ሴት ይወስደኛል ጸበል፣ ወደ ሞጆ ጸበል ወሰደኝ። እዛ ቢያንስ እሷ የሰባት ዓመት ናት ይዛኔ ገና። ከዛ ጸበል ወሰደኝ። ስጠመቅ ወደ 2 ወር ተቀመጥኩ። እዛ ተቀመጥኩኝ መጨረሻ ላይ ይሄ የሚጥለው ከዛ ከጸበል ከመጣሁ በኋላ አንድ ነው የጣለኝ። ግን እስከዛን ድረስ መድኃኒት ወስዳለሁኝ የአማኑኤሉ ማለት ነው። የአማኑኤሉ ወስድ ነበር በኋላ ላይ። እዛ ጸበል ሲሄድ ግን መድኃኒቴን አቁሜያለሁ። ይሄኛው መድኃኒት ዋናው መድኃኒት አቁሜው ነበር የዛኔ ማለት ነው። ከዛ እግሬ አበጠ፣ የሁለቱ እግሬ አበጠ፣ በጣም አበጠ። ስላቆምኩት ወደ 2 ወር ስላቆምኩት ማለት ነው።
ከዛ በቃ ከመሞት ይችም ልጅ ደግሞ ህፃን ስለነበረች ጉርጓድ እንዳስገባብኝ፣ ስለዚህ በቃ እሷን የማሳደግ ትግል ውስጥ ገባሽ። በጣም ጥሩ። እስቲ ቃል ኪዳን ወደ አንቺ ልምጣ፣ አንዳንድ ነገሮችን እያነሳን እንምጣ። ያለው ሁናቴ ቀላል አይደለም። ትምህርትሽ ላይ፣ ኑሮሽ ላይ፣ ህይወትሽ ላይ እየፈጠረብሽ የመጣው ነገር ምንድን ነው? ምን ነበር የሚሰማሽ? ከጓደኞች ጋር ስትጮች አካባቢሽ ላይ ምን ይሉሽ ነበረ? መቼም ይታወቃል አይደለ? እሷ ከኤች አይ ቪ ኤድስ ጋር መኖሯ ይታወቃል። እና እንዱ አካባቢሽ ላይ ምን ትባይ ነበር? ይህን ነገር እናወራ። እሺ። እስከ እንዳልኩ ለእኔ እስከምትነግረኝ አመቴ ድረስ የአካባቢ ሰው ማያውቅም፣ እኔም አላውቅም። ስለዚህ ምንም እንትን አልፈጠረብኝም ነበር። ደግሞ እንደ ማንኛውም ልጅ ምንም ነገር ሳይጎልብኝ ነው በደንብ አድርጋን ያሳደገች። እስከ ሶስተኛ ክፍል የግል እያስተማረች እንደ ማንኛውም ሰው በቃ በጣም ዝንጥ ብሎ እንደሚሉ እንደ ሀብታም ልጆች ምንም እንዳይሰማ ኢቭን የአባቴ መሞት እንዳይሰማኝ አድርጋን ያሳደገች። በጣም ጀግና እናት ናት። ግን ከተወሰነ ጊዜ አመታት በኋላ ልክ ወደዚህ ሰፈር ከመጣን አሁን ወደ 9-10 አመት ሆኖናል እዚህ ሰፈር። ወደዚህ ሰፈር ከመጣን በኋላ ግን በቃ እያመማት መጣ። በጣም ይሄ ኢንፌክሽኑ እያመማት እያመማት ሲመጣ ስራ መስራት ስታቆም በቃ እኛ ራሳችን ለኑሯችን ምን ሆነ በጣም የዛኔ ነው የምር ትግል ተያያዝ ነው የዛኔ ነው። ለምን እኔ እማራለሁ አስበው፣ እሷ ትሰራለች፣ የሚያግዘን የለም። በዚህ ሰዓት ምን ሆነ ስንወጣ፣ እኔ ወጥቼ ስገባ ምን ስር ከዛሬ ነገ በቃ ያለንበት ነው የጥበቃ ቤት አይደለም። ከዛሬ ነገ በቃ ተሸጠ፣ ከዛሬ ነገ ሰዎች ውጡ አሉን እያለ በፍርሃት የምንኖር እንደገና ለምንበላው ለምንኖርበት ተጨንቀን አስበው፣ ቤት ውስጥ የሰው ቤት ተጠለለ፣ ከዛሬ ነገ ውጡ አሉን እያለን እየተጨነቀ ነው የምንኖር። በዚህ ውስጥ ደግሞ እሷ ሀሳብ ሲይዛት ስትጨነቅ በጣም በሽቷ ከጭንቀት ጋር የተያያዘ ለዛ ያማታል። ሲያማት ሌሊቱ ሙሉ ቁጭ ብላ ነው ሌሊት ቁጭ ብላ ታድራለች። ሌሊት ስለሚያማት ቁጭ ስትል ቀን ደግሞ እንደገና ያማታል። አየ የምትተኛበት ሰዓት ራሱ የለም። ከዛ ደግሞ እንቅልፍ አለመተኛት ደግሞ ሌላ በሽታ ማለት ነው። ሁሉ ነገሯ ተዛባል። እኔ ደግሞ ትምህርት ቤት ሲሆን ማስበው ስለማን ነው? ስለ እሷ። እንዴት አድርጌ ልማር? በቃ ከዛ አሁን ልክ ከትምህርት ወጥቼ ወደ ቤት ሲሄድ የሚመስለኝ ከቤታችን አባሯት በቃ እቃችን ይዘን ወጣ ምናምን መንገድ ላይ የምጠብቀኝ ነው የሚመስለኝ ማለት ነው። ትምህርት በጣም ጎበዝ ተማሪ ነበረች። ከ11 ጀምሮ ነው ትንሽ ዝቅ ያለችው። መስራት እየቻልኩኝ መማር አቃሎ እኮ ከማን በላይ የሆነ ጭንቅላት ነው ሊኖረኝ የሚችለው። ግን ያው ስትጨነቅ ምንም ነገር አይኖር አይዝም አይደል? አጠናለሁ እኮ በደንብ ለማጣት እኮ ሞክራለሁ። ግን ልክ ፈተና ላይ ሲሆን መስራት እየቻልኩ አልሰራውም። ለምን? እኔ ሀሳብ ያለው ሌላ ቦታ ነው የማስበው፣ እዚህ ጋር ስላለው የኑሮ ሁኔታ ነው የማስበው። ስለዚህ እዛ ጋር አስተማሪው እማየው ነው የሚመስለው፣ እማዳምጥ ይመስላችኋል። ግን እኔ የለሁም ጭንቅላቴ። ኢቭን 12 ራሱ የተፈተነው ማትሪክ ቀላል ጥያቄ ነው፣ በደንብ የሚሰራ ትምህርት ነው። ግን የአሁኑና 12ኛ ክፍል በጣም ብዙ ተማሪዎች አላለፉ አላለፉ፣ በጣም ብዙ ተማሪዎች አላለፉ። አንቺ ግን ጥሩ ውጤት ነው ያመጣሽው። ሪሚዲያል የሚበቃ ትችያለሁ። ግን ቢሆንም ማለፍ እንደምችል አውቅ ነበር፣ መስራት እንደምችል አውቅ ነበር። ግን ያው በእርግጥ እዛም ምግቡ ታመናል፣ በጣም ታበላል። ግን እኔ ምግቡን ቢስማማኝም ሀሳብ በጣም ስለነበረብኝ አይደለም ማጥናት መተኛትም አልችልም እዛ ጋር። አሁን ማንም ጓደኞች አያውቁም በእርግጥ ማንም በቃ ከነሱ ጋር ሳያዩኝ ምናምን ደስተኛ ነው መስላችሁ። እርግጠኛ ነኝ ይህን ቪዲዮ ራሱ ሲያዩ ሊገረሙ ይችላሉ። ምክንያቱም እንደ ማሳበቅ ልጅ አይደለሁም። ከነሱ ጋር መሳቅ፣ መጫወት፣ እንደነሱ መሆን እችልበታለሁ በደንብ። ምክንያቱም ብነግራቸው ምንም አያደርጉልኝም ያገሉኛል ብዬ ስለማያስብ ዝም ብዬ አብሬያቸው እዛው እንደ ተማሪ ሆናለሁ። ከዛ በኋላ ግን ልክ ፈተና ላይ ምን ላይ ሲሆን በቃ የምሰራው ይህን ያህል ደቂቃ ቀረ ስባል ፈተናውን ልሰራው የምችለው እንጂ ከዛ በፊት ሀሳቤ ሌላ ቦታ። በተለይ በተለይ ደግሞ ክላስ ቁጭ ብለን ስንማር እሷን በጣም አሟት ከቤት ከወጣሁኝ እኔ እዛ ትምህርት ቤት ተማሪ አልሆንም፣ ሰው አልሆንም። በቃ ማለት መማርም ነው የሚያቀተኝ። በቃ ብዙ ጊዜ አመመኝ ብዬ ክላስ ራሱ አቋርጬ ምናምን እወጣለሁ በእሷ ምክንያት። እንደዚህ ለሚያየን አሁን እንደዚህ ቆማ ለሚያያት ስትሄድ እኔ እንደዚህ እንዲህ ለብሼ ስወጣ ምናምን ሰው ሲያየን በደንብ የተመቻቸው ኑሮ ምን ኖር ነው የሚመስል። ደግሞ እንደምታያት ሰውነቷ ወፈር ያለ ስለሆነች ሰው እንደተቸገረ ያለው ስል አያምናት። የእኛ ሀገር ሰው ደግሞ ትልቁ ችግሩ ከለበስክ ከወፈርክ ምናምን አላችሁ ብሎ ነው የሚያስበው። ገባ? እሷ ግን እንደዚህ ሰውነቷ እንትን ያለ መድኃኒቱ ነው። በራሱ መድኃኒቱ እንኳን ሲሰጥ ይነገራቸዋል።
እንደዚህ የራሱ የሆነ ንጥረ ነገሮች ምናምን ስላሉት ባይበሉ እንኳን ምግብ ይሆናቸዋል ይባላል። እና በዛ ምክንያት ነው እሷ በቃ ትንሽ ምግብ ትጉረስ እንትን ይላታል። እንደዛ ነገር ነው። እና እብጠት ነው። አንዳንዴ ደግሞ እብጠት በጣም ሲያብጥ ሰውነቷም ወፈረች ነው የሚመስለው። እና ጎረቤታቸው ነው እንደዚህ ስትነግራቸው እንዲቸግሯት ምናምን እንደሆነ ስታወራ አያምኗትም። በቃ ስራ ጠልታ ቤት ቁጭ ብላ ምናምን ነው የሚመስላቸው። እንደዛ ማሰባቸው ደግሞ ጭራሽ እኔን በጣም እንትን የሚለኝ ማለት ነው። አልገባኝም። ሁላሁን ልትል የፈለገችው ሰ አይ ቆይ እስኪ ቃልዬ ታስረጅ፣ ቃልዬ አንቺ አስረጅ። ስራ ሰንፋ ነው የሚመስላቸው፣ ግን እሷ ስለሚያሟት ነው ከራሷ ችግር። ማለት በሽታዋ እንደዚህ ምን አይነት በሽታ መሰለህ? አሁን ኢንፌክሽኑ ልክ ሲያማት መቆምም መቀመጥም መተኛትም ነው የማትችለው። አስበው፣ ሰው መቆምም መቀመጥም መተኛትም ሳይችል ማለት ነው። ባለችበት ነው ደርቃ የምትቀር። ኢቨን መንገድ ላይ እየሄደን እያለ ካመማት ራሱ ድንገት መሀል መንገድ የምትቀርብኝ ሰዓት አለ። እሺ ምን ላርግልሽ፣ እንዴት ላርግልሽ ምናምን ሰዓት ምን መሆን እንዳለባት ራሱ እሱ አታውቅም። በጣም እኔ በሽታው ይገርመኛል። አንዳንዴ ሄዳ ታክማ ብዙ ብር ጨርሳለች፣ ከ30 ሺህ ብር በላይ ጨርሳለች። የሰራችበት የለፋችበትን በሽታዋ ላይ ነው ያደረገችው ግን ምንም አይነት መድኃኒት አላገኘችም። ጭራሽ የሚሰጧት መድኃኒት ምን እየሆነ መጣ? ለኩላሊት እንትን እያገባት መጣ። የሽንት ትቦ ነው የእሷ ኢንፌክሽን እያመማት ያለው። ደግሞ እንደገና መድኃኒት የሚሰጧት መድኃኒት ደግሞ ኩላሊቷን ይጎዳታል። ምንም ሊያሽላት አልችልም። ጭራሽ በበሽታ ላይ በሽታ እየሆነባት ያለ። እንዲህ ብላ ደግሞ ለሰው ስታስረዳ ለትንሽ ደቂቃ አረፍ ብላ ደግሞ ላያት፣ አሁን እንደዚህ ቁጭ ብላ ላያት ደግሞ እንደምትመስላቸው ጤነኛ ትመስላቸዋለች። ማንም አይረዳትም ከኔ በስተቀር። ለምን ሌሊት ሲያማት አብሬያት ቁጭ ብዬ የማየው እኔ ነኝ ህመሟ። ሌሊት ካመማት ቀን ጤነኛ ትሆናለች። ከዛ ደግሞ ቀን ጤነኛ ከሆነች ሌሊት ቁጭ ብላ ምታድር። አስበው። በጣም በዓለም ላይ እንደሷ የሚታመም ሰው አለ ቢሉኝ የማምን ሁሉ አይመስለኝም። ያለፍንበት መንገድ ያው እንደዚህ እኛ ያለንበት የኑሮ ደረጃ በ30 በ40 ደቂቃ እንደዚህ መታወር አይደለም። እስኪ አንዳንድ ጥያቄዎችን ልጠይቅና እመለሳለሁ ወደ እናትሽ። አሁን አንቺ የ12ኛ ክፍል ተማሪ ነሽ። ቀደም ሲል አንስተ ነው ስለነበረ ነው። አስወልቲያ ክፍል እንዴት ነበር? ፈተና እንዴት ነበር? ውጤት እንዴት ነበር? እስኪ ያው ፈተና ስንፈተን ያው ለአንድ ወር ቤት እንሆናለን። አጥኑ የተባልንባቸው ጋፖች ነበሩ፣ ትምህርት ቤት ጋፖች። የዛኔ ቤት ነው የምንሆነው። ከዛ ደግሞ ትምህርት ቤት በሚሄድበት ሰዓት ያው እንደነገርኩ እኔ አመቱን በሙሉ የጭንቀት አመት ነው። ይህ አመት በተለይ ለእኔ 2016 በጣም የጭንቀት አመት ነው የነበረ። ምክንያቱም እኛ ያለንበት ቤት ተሽጦ ሰውየው መስራት ጀምሯል ቤቱን። ምን ማለት ነው? አልገባኝም። እኛ የምንኖረው የነበረው ጥበቃ ነበር። አሁንም ጥበቃ ነበር። ጥበቃ ሴትዮ መጀመሪያ ያስገባችኝ። እኔ መጀመሪያ የምኖረው የነበረው ወደ አለም ገና ነበረ። አሁን ከጸበል ከተመለስኩ በኋላ ማለት ተከራይቼ በኋላ ያው ኪራይ 400 ብር ነበር የምከፍለው እና የሆነች ዘመድ አለች፣ የአባታችን ራቅ ያለች ዘመድ ማለት ነው። ያንን ኪራይ መክፈል አልቻልኩም። እንደዚህ ኢንፌክሽን እያመመኝ ሰውነቴን በጣም መሄድ እያቃተኝ ነው ምናምን ብዬ ነገርኳት። ስነግራት እዚህ ያልኩ ሀጅሪ ዲስቴት ውስጥ ቤት ገዝታለች እሷ ባሏ ገዝቶላት ነበረ እና ተገዝቶ ዝም ብሎ ነው ቁጭ ያለው ቤቱ። ዝም ብሎ ብሎኬት ምናምን እና ቆርቆሮ የተደረገበት በቃ እዛ ግቢና ቤቱም ሰው አለበት እንዲባል እና ቆርቆሮ በር ነገር ሰርተሽ ገብተሽ ከልጅሽ ጋር እዛ ቁጭ በይ፣ ኪራይም አልቀበልሽም እንደ ጥበቃ ቁጭ በይ አለች። ስለዚህ ጥበቃ የሚባለው እሱ ነው። አዎ ጥበቃ የሚባለው እሱ ነው። ለአድማጮቻችን እኔ በደንብ የማውቀው ግን ይህንን ፕሮግራም ለሚከታተሉ ሰዎች ግልጽ እንዲሆንላቸው ነው። የሰዎቹን ቤት እየጠበቃችሁ ሰው አለ ተብሎ እንዲታሰብ እየኖራችሁበት እናንተም ትኖሩበታላችሁ፣ ግን ኪራይ አይከፈልም ማለት ነው። ኪራይ አይከፈልበትም። በቃ የዛን የሀጅር ሊስቴቶች እንደዚህ እንዳሁን እንትን አላለቁም ነበር እና ገጠር ነገር ነበረ። ከዛ ሻልኳት እኔም መብራት የለም፣ ውሃ የለም፣ ሽንት ቤት የለም፣ ሶስት ነገር የለውም ቤቱ። ግን ያው እኛ ሌላ ቦታ እየሄድን እንትን እያልን ማለት ነው። መብራትም ከሌላ ቦታ በአንድ ገመድ ሰው ሰጥቶኝ ውሃ እየቀዳን ከቦ ነው ከሌላ ቦታ። ያው ከኪራዩ ይሻላል ብዬ እዛ ገብተን አሁን 10 ዓመታችን ነው እዛ ቤት ውስጥ ማለት ነው። እዛ ቤት ውስጥ ግን ስንኖር ነፃም ብንሆን እኔ ፋብሪካ እየሰራው አበባ ልማት፣ ይሄ የሚቆረጥ አበባ ላለ ወደ ውጭ የሚላከ እሱን ሰራ ነበረ እና ረጅም ሰዓት ስትቆም በጣም ረጅም ሰዓት ተቆሞ ነው የሚሰራው። ፕላስቲክ ነው ከላይ ሙቀት አለው አበባው እንዲፈካ። በቀን ሁለቴ ስለሆነ የሚቆረጠ ማለት ነው። ያ ምን አመጣብኝ? ኢንፌክሽን አመጣብኝ። የማህፀን ኢንፌክሽን ሙቀቱ ማለት ነው። እንደገና ደግሞ ረጅም ሰዓት ነው የምንቆመው ስንቆርጥ ማለት ነው። እንደገና ደግሞ ቆማ ትኮተኩታለህ። ቆሞ ምኮትኮትም አለ አጎንብሶ ማለት ነው። የዛ ምን አመጣብኝ? ኢንፌክሽን፣ የማህፀን ኢንፌክሽን። ልፌ ሸጬ ወንበር እኛ ጋር ብትመጣውን አንድ ወንበር ያለው እና የቆየ የድሮ እሷ የተወለደችበት አንድ ፍራሽ አለ። ሶፋ ሸጫለሁ፣ ወንበር ሸጫለሁ፣ ብፌ ሸጫለሁ ለመታከም ማለት ነው። የነጻ ሕክምና ስለሌለኝ ማለት ነው።
ምንም ነገር በቃ ሁሉ ነገር ሸጭ ታክም ያለው አሁን ፋብሪካም ሲሰራ ያልኩ ይሄ ኢንፌክሽኑ አልቆም እሱ እኛ እናሳክምሻለን ማለት እሱ ጉዳያችን አይደለም ይሄ ቀላል ነገር ነው ስለዚህ ከኢንፌክሽን ጋር ተያይዞ ያለው የጤናሽን ጉዳይ በሙሉ ተከታትለን እኛ እናሳክምሻለን ዋና ጉዳይ እሱ ስላልሆነ ወደ ቃል ኪዳን ልምጣና ቃል ኪዳን አንድ ጉዳይ እንድትመልስልኝ ፈልጋለሁ ከዚህ ጋር ተያይዞ ትምርች ላይ ፈጠረብሽ ነገር ምንድነው ከጓደኞች ጋራ ማለት ወጣት ነች እንደ ወጣትነት ይሄን ፕሮግራም የሚከታተሉ ነገ ቃል ኪዳን እንደዚህ ነች እንዴ ብለው እንደገና ሌላ ስሜት እንዳይፈጠር ከጎንሽ እንዲሆኑ ቢያግዙሽ ይህን መልእክት ማስተላለፍ ስላለብን ምንድን ነው የሚሰማቸው? የዚህ ፕሮግራም አላማ የምታቋት ይህንን ፕሮግራም ስንሰራ የምታቋት የምታየዋት የምትመለከቷት ከቃል ኪዳን ጎን መሆን አለባችሁ። ምክንያቱም እናቷ ከኤችአይቪ ኤድስ ጋር ነው የምትኖረው። እሷ ግን ያለፈችበት መንገድ አለና እስኪ ሁለት ነገር ልጠይቅሽ። አንደኛው ይህንን መልሽልኝ፣ ከጓደኞች ጋር ያለው ነገር ይሄ ያሳደረብሽ ተጽዕኖ ምንድን ነው የሚለውን መልሽልኝ። ቀጥሎ አንድ ጥያቄ ጠይቅሻለሁ። ያው የሷ ኤችአይቪስ በደም ውስጥ መኖሩ እንዳልኩ ክላስ ውስጥ ማለት ነው እንደዚህ ግልጽ አድርጌ መናገር አልናገርም ያው ስለሚታወቅ ነገሩ አልናገርም ግን ጓደኞቼ ጋር ያለኝ ቀረቤታ እንደማንኛውም ተማሪ ቀረቤታ አለኝ ማለት ስጨነቅ ምን ስልም አያውቁ ቀን ያው እንደ ተማሪ ቁጭ ብዬ ከነሱ እንደዚህ እንደሚማሩት ሲስቁ ሲጮቱ እየሳቁ ሲጮቱ ከነሱ እኩል እማራለሁ ግን በጣም በጣም እኔ ሐሳብና ጭንቀት ስላለብኝ እናቴ እንኳን እንደምጨነቅ አታውቅም። በዚህ ያክል ደረጃ ድብቅ ነበርኩ እኔ። ለምን እኔ መጨነቅ ደሞ ካየች እሷ ትጨነቃለች ብዬ ስለማሰብ እኔ በጣም ስለጨነቀ ነበር። ክላሱላ በአንድ ጊዜ እንደም እየተማረን መምህሬ ያውቃል ደረጃዬን ያውቃል እንዴት አክቲቭ እንደሆንኩኝ ክላስ ውስጥ ያውቃል። እና የሆነ ሰሞን ላይ በጣም አሟት ነበር እሷ በጣም ምንም ከስታ ወርዳ ነበርና ምን ሆነሽ ነው ያሏት ነበር ሐኪም ቤትም በዚህ ሁኔታ ከሄድሽ ጥሩ አይደለም እየተባለች ነበር። በጣም ሐሳብ ሆኖብኝ ፊዚክስ አስተማሪ ነው እያስተማረ ከዛ ጠራኝና ወጣው ከዛ ክላስ ውስጥ ኪውዝ ፈትኖ ነበርና አየ እንትን ያለ ምን ሆነሽ ነው ምን አጋጥሞሽ ነው ያጋጥምሽ ነገር ካለ ንገሪኝ እንደ ወንድም ላግዝሽ አለ ማለት እሱ የመሰለው በእንደዚህ በኑሮ ጭንቀት ሆኜ ምናምን ነገር አይደለም ሌላ ነገር ነው ያሰበው ቀን ወይ ፍቅር ይዞኝ ተጨነቅኩ ምናምን ነው የመሰለው ራ አይደለም ቲቸር እንደዛ ሳይሆን በቃ ትንሽ ቤተሰብ እናቴን ሰላማማት ጨንቆኝ እንደዛ እርግጠኛ ነሽ ላናግራት አለ ከፈለግ ደውላናግራት ችግር የለም ምናምን ስለው አየ እውነቴን እንደሆነ ተረዳ በቃ አስረዳሁት ሁሉን ነገር ማለት ነው እንደዚህ እናቴን አሟት እንደሆነ ሐኪም ቤት ሄዳ ኩላሊቷ እንደሚያማትና እንደዚህ አሁን ላይ ችግር ላይ እንደሆነ ነገርኩት ከዛ ተረዳና አይዞሽ ሁሉ ነገር ፈጣሪ ያውቃል አትጨነቂ ግን መስራት እየቻልሽ ስትወርጂ እንትና ሲበልጥሽ ትንሽ እንትና ያማልና ከዛ አንግል ተነስቼ እንደዚህ ጠርቼ ጠየቅኩሻለኝ ከዛ ሪብ ደግሞ ጠርቶ ሲጠይቀኝ ምን ያክል እንትን እንዳልኩ ገባኝ የዛን ኪውዙም ደግሞ አይቼዋለሁ እውነት ነው ትክክል ነው ኪውዙን ሲፈትን እኔ እየሰራው አልነበረም እንደ ወርክአውት ነው የነበረውና እየሰራው አልነበረም ቁጭ እንት ከዛ አለቀ ምናብስ ሲል ዝም ብዬ ገልበጥ አድርጌ ሰጠውት እንደዛ እንደማልሰራ ያውቃል ከዚህ በፊት ደብተሬ ላይ የሰራውትን ጥያቄ ነው የሰጠው አስበው ሳልሰራ ምክንያቱም ሐሳብ ያለው እት ነው እሷ ጋር በጭንቀት የምትክነት እኔ ብዙ ነገሮችን አጥቻለሁ ብዙ የትምርት ደረጃን ከፍ ማድረግ ስችል በብዙ ጊዜ ዝቅ ብያለሁ ያሁኑን እንኳን 12ን ማለፍ እየቻልኩ ልደኩት አሰበ ምክንያቱም አንድ አልተዘጋጀሁ ቤታችን እንዳልኩ በዚህ አመት ከባድ ነገር ውስጥ ስለሆነ ምንድነው ከባድ ያደረገው እሱ ነበር እንድነግልኝ የፈለኩት አንዴ እየተሰራ ነው እና ባለቤቶቹ እየሰሩት ነው ስለዚህ እናንተም ትጡ ነው ማለት ነው ልንወጣ ነው በቃ ሰውየው ደግሞ እሱም ሌላ ቦታ ተከራይቶ ስለሆነ የሚኖር በቃ ከዛሬ ነገ በመጣው ቁጥር በቃ አይ ባልቅም ችግር የለም እንደዚሁ ገባለው ነው የሚለው በቃ እንደዛ ስለሚል አስበው በቃ ነገ ጧት ተንስተን እንወጣ ነው የሚያስለው እንደውም የሆነ ጊዜ ቶይል ለባ ባር ሰዓት በዚህ አመት ማለት ነው ክላስ ደርሼ ተመልሼ ወደ ቤት ሲል በር ላይ አሽዋት ደፍቷልኝ ከዛ ደክስ መልስ በሩ በጣም በትልቁ ክፍት ነው ማለት ነው ከዛ ቀስ ያውሩ ተላምጪው ለግቢው ነው ያየሁት በቃ ይወጣሽ ነው መሰለኝ ይሄ ተማርኩ ሳይሆን ተመላለስኩ ነው የሚባለው አስበው ከመሄደው ራሱ ትምህርት ቤት ሩቅ ነው በእግር ነው የሚሄደው ጠዋት ሲሄዳለው ወይ አርፈሽ ቴጂም እገባለሁ ከዛ ደግሞ እንደገና ማታ ስመለስ ማታ አምሽቼ ነው የምገባው ገብተህ እንኳን በቃ አጥንቼ እንደዚህ ልተኛ የምትለው አይደለም ድካም አለ
ዝም ብዬ ተኛለሁ። ከዛ ሄዳለሁ እዛ የማጠናበት የሆነ እድል የለም። ምክንያቱም እንዳልኩ ጭንቀት ላይ ነኝ። ብገልጠውም አጠናሁት አይደለም የሚባለው። ከፍቼ ተማሪዎች እንደማጠና ነው የሚሰማቸው፣ ወይ አስተማሪ ሲያጽፍ እየጻፍኩ እንደሆነ እየተማርኩ እንደሆነ የሚሰማቸው። ግን በቃ ቁጭ ብሎ የሌለ ሰው ማለት ነው። እዛ ነኝ ግን እዛ አይደለሁ። እንደዛ ነበርኩኝ በዛን ታይም ላይ ነው። ያው በሌላዎቹንም አመት እንደዛ ባሳልፍም ግን የ2016 ለእኔ በጣም ከባድ አመት ነበር። ከዚህ ጋር ተያይዞ እንግዲህ ይህንን ፕሮግራም የሚከታተሉ ተመልካቾቻችን አንድ ነገር መጠየቅ እፈልጋለሁ። ወይ ጥያቄ፣ ሌላ አንድ ወሳኝ ጥያቄ ጠይቅሻለሁ። ግን እዚሁ እስቲ ቆም አድርገን እንደው አንድ ነገር መጠየቅ እፈልጋለሁ። ይህንን ፕሮግራም እየተከታተላችሁ ያላችሁ የዚህ ፕሮግራም የእርቅ ማድ ቲቪ ተከታታዮቻችን በመላው ዓለም ያላችሁ፣ እች ወጣት እንግዲህ ጎበዝ ወጣት ነች። ውጤቶቿን አይቼ ነበረ። አሁን በዚህ 12ኛ ክፍል ለሪሚዲያል ውጤት ነው አይደል ያለሽ? ስለዚህ ተምረሽ ተፈተነሽ ዩኒቨርሲቲ መግባት እድላለሽ። ልክ ነኝ ወይስ? አንድ አመት በዚህ ሀገር ሲሆን አንድ አመት ተፈተነሽ ተምረሽ ወደ ዩኒቨርሲቲ መግባት እድላለሽ። ስለዚህ የዩኒቨርሲቲ እድሏ አልተጠናቀቀም። በዚህ ሁሉ ጭንቀት ውስጥ ሆና ይህንን ውጤት አምጥታለች። እንግዲህ ጥቂት ወደ ዩኒቨርሲቲ ከሚገቡት መካከል አንዷ ነች እንደማለት ነው። ስለዚህ ከጎኗ እንድትሆኑ እኔ ጥሬን አስተላልፋለሁ። ልታስተምሯት የምትችሉ በመላው ዓለም ያላችሁ ስኮላርሺፕ ልሰጧት የምትችሉ ከጎኗ መሆን የምትችሉ ሰዎች ካላችሁ እንግዲህ በምናስቀምጠው አድራሻ የእናትን ስልክ እናስቀምጥና እናትን በመደወል ልጇን ቃል ኪዳንን ማግኘት ከጎኗ ሆናችሁ ማስተማር የምትፈልጉ ልትረዷት የምትፈልጉ እንደው ይህንን ስጠይቃችሁ እንደ አባት ሆኜ ነው የምጠይቀው። ልጅ እንዳለው ሰው ሆኜ ደግሞ እህቶች እንዳሉት ሰው ይህንን ፕሮግራም እንደሚያዘጋጅ በየቀኑ በጣም ብዙ ችግር ነው የምንሰማው። ግን በቃ ያማል። እሷ ያለፈችበት መንገድ ደግሞ በጣም በጣም ነው የሚያመው። በጣም እጅግ በጣም ያማል። እና እንደማታሳፍሩኝ ተስፋ አድርጋለሁ። ሆይ በየትኛውም አይነት ሁኔታ እንደማታሳፍሩኝ። ይቺ ሴት ምንም እየጠየቀች አይደለም። አስተምሩኝ ነው የምትለው። ጎበዝ ተማሪ ነች። አስተምሯት። ልታስተምሯት የምትችሉ ሰዎች ካላችሁ ከጎና ሆናችሁ፣ ልታስጠልሏት የምትችሉ ሰዎች ካላችሁ፣ መጠለያ የምትሰጧት ሰዎች ካላችሁ ከጎኗ እንድትሆኑ፣ አንድ በመላው ዓለም ደግሞ ስኮላርሺፕ መስጠት የምትችሉ ሰዎች፣ የትምህርት እድል መስጠት የምትችሉ ሰዎች ካላችሁ የትምህርት እድል እንድትሰጧት ይህንን ነው የምንጠይቀው። ና ከስር በምናስቀምጠው የስልክ ቁጥርና የባንክ አካውንት ከጎኗ እንደምትሆኑ እኔ በጣም ሙሉ እምነት አለኝ። ቃል ኪዳን፣ አንድ ጥያቄ ልጠይቀሽ። ወጣት ነሽ፣ 19 ዓመትሽ ነው። ቦይፍሬንድ አለሽ የለሽም? መቼም ጓደኞችሽ በዚህ እድሜ ላይ ያሉ ወጣቶች ይሄ ግንኙነት ይጀምራሉ እያስባለሁ ወይ አይደለ? የፍቅር ጓደኛ ይዛሉ። አንቺ ለምንድን ነው ጓደኛ የሌለሽ? ይህን የጠየቅኩበት ትልቁ ምክንያት ኑሮሽ፣ ህይወትሽ ተጽዕኖ አሳድሮብሽ ይሆን የሚለውን ነገር ለመለየት ስለፈለግኩ ነው። እና ለምን ያው እኔ የምወደውን ትምህርቴን እንኳን ለመማር ጊዜ የሌለኝ ልጅ፣ ያንን እንኳን ትምህርት ለማሰብ አይምሮዬ በኑሮ የተያዘ ልጅ አስበው፣ እዚህ ጋር ይሄኛ አይነት እንደዚህ አይነት ኑሮ እያለ እንደዚህ አይነት ነገር ማስተናገድበትም ልብ የለኝም። እኔ እንዳልኩ ከማንም ክላስ ተማሪ ጋር ልግባባ እንጂ ከሁሉም ጋር እኩል እንደሆንኩ አይነት ስሜት ለእኔ አይሰማኝም። ምን ማለት ነው? በቃ አሁን ለምሳሌ ከእነሱ ጋር እውላለሁ፣ እንደ ተማሪ ነኝ ለብሼ ምን ብዬ የምገኘው ግን እነሱ ሞልቶላቸው በቃ ምንም ያህል ቢሆን እዛ ከኔ ጋር ክፍል ውስጥ የሚማር ተማሪ የኑሮ ደረጃ ሁኔታው እንደኔ ይሆናል ብዬ አስቤ ስለማላቅ ከማንም በታች ሆንኩ አይነት ስሜት ስለሚሰማኝ እኔ ትምህርቴ ለፎከስ ማድረግ ያቃተኝ ልጅ ለእንደዚህ አይነት ንግግር ያው ጊዜ አይኖረኝም። አስበው እዚህ ጋር እናቴ ያለች፣ እኔ በማስበው ምንድን ነው ተምሬ ለእኔ ስትል ለትምህርቴ ስትላለ እሷ ዋጋ የከፈለችው። ስለዚህ እኔ ተምሬ በዚህ በትምህርቴ ጥሩ ደረጃ ደርሼላት ነው እሷ ለማሳየት የምፈልገው። ግን ያው ኑሮ እንቅፋት ሲሆንብህ የምትወደውንም ነገር ያስተውሃል። ትምህርቴ በወደው በእሷ ምክንያት ኑሮዬን በማሰቤ ምክንያት ትምህርቴን በስንሳት ልማነው አልቻልኩም። አሁን ያለኝ ውጤቶች እንዳለ ራሱ የምኮራባቸው ናቸው። ማለት እንደዚህ እንደዚህ ኑሮ ሁኔታው ሳስበው ትክክለኛ ጥሩ ውጤት ነው፣ ግን ከዚህ በላይ መስራት እንደምችል ይሰማኛል። ስለዚህ ትምህርቴ ኑሮዬ ለትምህርቴ እንቅፋት ሆኖብኝ ጭራሽ እንደዚህ ነገር አይታሰብም ነው። ሁለተኛ አንድ ጥያቄ ልጠይቀሽ ቃል ኪዳን፣ ከኤች አይ ቪ ኤድስ ጋር የምትኖሪው? እኔ ነጻ ነሽ? እርግጠኛ ነሽ? እርግጠኛ። ይህንን ነገር እንግዲህ ይህንን ፕሮግራም የሚከታተሉ ሰዎች እንደ ማስረጃ ይፈልጋሉ አይደለም? ምክንያቱም ነገ መገለል ሰዎች ሁላችንም የራሳችን ታሪክ አለን። ድህነት፣ ማጣት፣ መቸገር የብዙዎቻችን ታሪክ ነው።
የኔን ታሪክ እንግዲህ የምታውቁ ሰዎች ካላችሁ በምን አይነት ሁኔታ ውስጥ እንዳደኩኝ ደግሞ የት እንደደረስኩኝ ታውቃላችሁ ያስባለሁኝ። እች ልጅ ነገ ትልቅ ደረጃ ላይ ደርሳለች፣ ህይወቷ ይቀየራል፣ ታሪኳ ይቀየራል፣ ለሌሎቹ ትተርፋለች። በእርግጠኛነት ግን መገለል እንዳይደርስ ከኤች አይ ቪ ኤድስ ጋር ትኖራለች ተብሎ ደግሞ እንዳይታሰብ ይህንን ግልጽ ማድረግ ስላለብን ነው። እኔና አንቺ አብረን እንሄዳለን ሆስፒታል ለመመርመር ፈቃደኛ ነች? የተመረመርሽበትን ውጤት ደግሞ ለአድማጮች መልሰን እናደርሳለን። እዚሁ ቪዲዮ ላይ ሄደን ተመርምረን ለአድማጮች የምናደርስ ነው የሚሆነው እና ዝግጁ ነሽ አይደለ? ስለዚህ በየአመቱ ምርመራ ስለምታደርጊ ምንም አይነት ንክኪ ስለሌለሽ በጣም ስለምትጠነቀቂ ከኤች አይ ቪ ኤድስ ጋር የኖርሽ አይደለም? ንጹህ ናቸው አይደለ? ጤና ጣቢያ ያውቃል። ይህንን የሚመለከቱት ሰዎች አእምሯቸው በጣም ነፃ እንዲሆን ነው። ይህን የምልበት ትልቁ ምክንያት ዛሬ ከኤች አይ ቪ ኤድስ የባሱ በጣም ብዙ በሽታዎች እንዳሉ ይታወቃል። ሄፓታይተስ ቢ ኩላሊት ፌል ሲያደርግ እንግዲህ የሚደርስበትን ተጽዕኖ እናውቃለን። ግን አእምሯችን ውስጥ ከኤች አይ ቪ ኤድስ ጋር ተያይዞ የተፈጠረ ነገር አለ። ስለዚህ ያቀለልኩት አይደለም፣ ቀላልም ነው እያልኩ አይደለም፣ አይደለም በጭራሽ። ግን ደግሞ እች ወጣት ነገ በትምህርቷ በርትታ እንድትማር እናቷን ማገዝ እንድትችል፣ ሀገሯን ማገዝ እንድትችል፣ ቤተሰብ ማገዝ እንድትችል፣ ነገ ለማህበረሰባችን መትረፍ እንድትችል ድጋፍ፣ ጭብጨባ፣ በርቺ የሚለው ነገር ያስፈልጋታል። በየትኛውም አይነት ሁኔታ ከጎኗ እንድትሆን ነው የምጠይቀው። በየትኛውም አይነት ሁኔታ እኛ ሚዲያዎች ላይ ሚዲያ ላይ ሰዎችን ካወጣን በኋላ የሚደርስባቸውን አንዳንድ ተጽዕኖ እናውቃለን። ስለዚህ በየትኛውም አይነት ሁኔታ ከጎንሽ እንደሚሆኑ ተስፋ እናደርጋለን እና ይህንን ነገር ግልጽ አብረን እናደርጋለን። ትንሽ ታይ በእናትሽ። ቬሪ ሲምፕል አይሹ እንዴት ነው? ተመልካቾቻችን እንግዲህ አሁን እዚህ አጠገቤ ቃልዬ አለች። እንግዲህ ፕሮግራም በምንሰራበት ጊዜ ቃል በገባንላችሁ መሰረት ከቃልዬ ጋራ የኤች አይ ቪ ኤድስ ምርመራ ልናደርግ ወደ አርሾ ሜዲካል ላቦራቶሪ ሄደን ነበር። ሄደን ውጤት ይዘን መተናል። እና ይሄ ውጤት ምን እንደሆነ ቃል ገብተን ነበረ። ሄደን እንደምንመረመር ተመርምረን ደግሞ ውጤቱ ምን እንደሆነ እንግዲህ ወደ እናንተ ልናደርስ ነውና፣ ለማንኛውም ግን ቃል በገባነው መሰረት ውጤት ይዘንላችሁ መተናል። ይሄ ውጤት በአርሾ ሜዲካል ላቦራቶሪ ብዙ ቦታ ውጤት እንደማይሰጥ ታውቃላችሁ? ግን አይሰጥም። የኤች አይ ቪ ኤድስ ምርመራ ተመርምራችሁ በሀርድ ኮፒ አይሰጥም እና አርሾ ሜዲካል ላቦራቶሪ አይሲኤል እንደዚህ የሚፈቀድላቸው ተቋማቶች ናቸው። ስለዚህ የኤች አይ ቪ ኤድስ ምርመራ ውጤት ይዘን መተናል። ውጤቱ እንግዲህ ቃል ለዚህ ምርመራ በውጤቱ በውስጧ ምንም አይነት የኤች አይ ቪ ኤድስ ቫይረስ እንደሌለ ከደሙ ንጹህ እንደሆነች ከህመሙ ወይም ከቫይረሱ ነፃ መሆኗን የሚያሳይ ውጤት ነው። ውጤቷ ኔጋቲቭ ይላል። ሪዛልት እንትኑ ኔጋቲቭ ይላል። እንግዲህ በጣም ደስ ብሎኛል። እንኳን ደስ ያለች። በጣም ደስ ያለኝ። የእውነት ግን ተሰማሽ? በጣም ደስ ብሎኛል። ያው በፊትም ስለማውቀው ምንም አልተሰማኝም፣ ግን ትንሽ አለ አይደለ? ፍራት ተሰማል። ግን አሁን በቃ ሙሉ በሙሉ እርግጠኛ ነሽ? ትንሽ ትንሽ ቢሆን ፍራት ተሰምቶች ነበር አይደለ? እያየሁሽ ነበር። ስትጨነቂ ነበር፣ ግራ ሲገባሽ ነበረ፣ በጣም ውጥረት ውስጥ ነበርሽ። ተቀምጠን ወረፋ ስንጠብቅ አስሬ ትነሻለሽ፣ ትቀመጫለሽ፣ ትተክዣለሽ፣ ግራ ገብቶች ነበር አይደለ? ትንሽ ፍራት ነበር አይደለ? አሁን ነፃ ሆነሻል። ይሄ ግን እስከ መቼ ነው? ይሄ ውጤት ነፃ ያደረገች እስከ መቼ ነበረ? እስከተመረመርሽበት ሰዓት ድረስ ብቻ ነፃ የነበርሽበት ነው። ራስሽን ጠብቂ። በጣም ጎበዝ። እኔ ደግሞ በጣም ደስ ብሎኛል። እሺ ቃልዬ፣ እሺ፣ በጣም እናመሰግናለን። እንቀጥል ወደ ፕሮግራም። አንድ የመጨረሻ ጥያቄ ልጠይቀሽ። ለእናትሽ ያለሽን ፍቅር ግለጭላት፣ እድል ልስጥሽ። በፈለግሽው ቋንቋ፣ በፈለግሽው ሁናቴ፣ እንደፈለግሽ ሆነሽ እስቲ ግለጭላት። ይህን ሁላ ዓመት ስነግሪ ነበር ቢሮ ውስጥ እናቴ እንዴት እንዳሳደገችኝ አታውቅም ስትይ ነበር እና እስኪ አድማጮች ፊት ደግሞ አውሪው። ያው የእናት ፍቅር እንደዚህ አይገለጽም፣ ይታወቃል። ማንም ሰው የእናቱን ፍቅር ለመግለጽ በጣም ያስቸግራል። ግን የኔ እናት ከምር ጀግና፣ እናቶች ጀግና ናቸው ይባላል። የኔ እናት ከምር ጀግና ናት። እኔ ማን ነው በህይወትሽ ሮል ሞዴልሽ ብባል ማንም አልጠቅስም። እናቴ ነው የምለው። ገባ?
በቃ ለኔ ብዙ ነገር ሆና ሳይታያለች። ስለዚህ እንታ እንተግና እናት ናት። በቃ ከልቧ እናት ነገራት። ያው ታውቃለች በቃ ዝምሽ ማለልም ድዊነት ያሰጥቷት ደግሞ የኔ መለወጥ እንደሳያት ነው። ምናምን ነው መጣዎች ያለ ይሽ በቃ ይሽ በጣም አልቅሽ። እኔ አልቃሽ አይደለሁም፣ ግን ያው ስለ እሷ ሲነሳ አልችልም እዛ አዎ ግን አሁን እንደውም አላነሳችሁም እንጂ በጣም መንገድ መንገዱን ስንትለኝ መጣችሁ። ከዚህ በኋላ እግዚአብሔር ብሎልኝ እንዳልክን እንደዚህ እግዚአብሔር ነው ያገናኘኝ። የትምህርት እድል አግኝቼ ውጭ ሄጄ ተምሬ ብመጣ አንቺን ብቻ ሳይሆን እንዳልክን ራሱ ሌላ ሚዲያ ላይ አውጥቼ ላፈራው ገባለሁ ስትለኝ ነበር። ቴንክ ዩ በጣም እውነት አሁን ታሳው ነው። ተመልካቾቻችን እንግዲህ ከጎኗ እንደምትሆኑ ተስፋ አደርጋለሁ። በመላው ዓለም ያላችሁ ይህንን ፕሮግራም የምትከታተሉ እችን ጎበዝ ተማሪ ስኮለርሺፕ መስጠት የምትፈልጉ ሰዎች 0910974780 ላይ በመደወል ከጎኗ እንደምትሆኑ ተስፋ አደርጋለሁ። ማለት በቃ አግዙኝ፣ እኔ ልለምናችሁ፣ በቃ አግዙኝ። እች ልጅ እናቷን፣ ማህበረሰቧን፣ ቤተሰቧን፣ አካባቢዋን ማገዝ ትችላለች ብዬ አስባለሁኝ። በጣም ጎበዝ ተማሪ ነች። በጣም ውጤቶቿን ቁጭ ብዬ ያየሁ ነበረ። በዚህ ሁሉ ጫና ውስጥና ችግር ውስጥ ሆና እያለፈችበት ያለው ርቀት የሚያስደንቅ ነው። ከጎኗ እንደምትሆኑ ተስፋ አደርጋለሁ። ስኮለርሺፕ በቃ ሌላ ነገር አይደለም፣ እኔ መማር ነው ፈልገው የሚል ከባድ ጥማት አላት። ተረጋግታ ርፍላ መማር ትፈልጋለች። ከጎኗ እንደምትሆኑ ተስፋ አደርጋለሁ። በመጨረሻ ማስተላለፍ የምትፈልጉት መልእክት ካለ ወደ እነሱ ልሄድ። ያው እንደሚታወቀው ትምህርቴን በስነስርዓት ከዚህ በኋላ ጭንቀት በሌለበት መንገድ በስነስርዓት የውጭ እድልም ስኮላርሺፕ ማግኝቼ ቢሆን ሄጄ ተምሬ እናቴ እስከዛሬ የለፋችበትን የመጨረሻ ውጤቷን ማሳየት እፈልጋለሁ። ጥሩ ደረጃ ደርሼ እኔን ማስተማር የሚችሉ ማንም ፈቃደኛ የሆነ ሰው ቢያስተምረኝ እድሉን ቢሰጡኝ ደስ ይለኛል። ያው ለእናቴም ደግሞ ጤናዋ ይታወቃል። ያው እንደ ማንም ሰው ተሯሩጣ መስራት አትችልም። ስለዚህ ቁጭ ብላ እየነገደች የምትሰራው ነገር ሊመቻችላት እንደዚ አይነት ስራዎች ብትሰራ ደስ ይለኛል። ለማንኛውም ለመላው ኢትዮጵያ ሕዝብ ጥያቄ ማቀርበው ይሄንን። በመጀመሪያ ፈጣሪን ከእንዳልክ ስላገናኘኝ በጣም ነው የማመሰግነው። ልጄ ስኮላር አግኝታ ሄዳ ተምራ እኔን ካገኘችኝ አገኘችኝ፣ ካላገኘችኝ ግን እንደሷ የደሃ ልጆች የሆኑ እየረዳችልኝ እንድትኖር ነው የምፈልገው። ልጄ እንደዚህ በእኔ የተነሳ ነው ዝቅ ያለችኝ። በጣም ጎበዝ ተማሪ ነበረች እና ልጄን አስተምሩልኝ ነው የምለው። እንደገና ደግሞ እኔ ያው አሁን ተሯርጬ የጉልበት ስራ መስራት አልችልም፣ ደካማ ነኝ፣ እርዱኝ። የአዲስ አበባ ክፍለ ከተማም ማለት መስተዳድሩ ካየኝ አንድ ላስቲክ ቤት ቢሰጠኝ ነው የምለው። የምኖርበት የለኝም፣ ከፍዬ መኖር አልችልም። ከዚህ በኋላ አቅም የለኝም ጭራሽ። አሁን ከኤችአይቪ ጋር 21 ዓመት ሆኖኛል። 21 ዓመት መድኃኒት ከጀመርኩ 18 ዓመት። የኤችአይቪ መድኃኒት ብቻ አይደለም የኢንፌክሽኑ ነው ወስዳለሁ። የሚጥለው አሁን ቅርብ ጊዜ ነው ያቆምኩት እንጂ የሚጥለው ነው ወስዳለሁ። ካባውን ይል በቃ የተለያየ መድኃኒት፣ በጣም ብዙ መድኃኒት ወስዳለሁ። በዚህ መሀል ግን እኔ ደክሜ ቤት ውስጥ ብሞት ራሱ ከልጄ ውጭ ማንም ይጠይቀኝ የለም። ገብቶሃል? ስለዚህ እኔ አሁን ልጄ ተምራልኝ ሄዳ ተምራ እንደ ማንኛውም ሰው ተመርቃ በማዕረግ እንደምትመረቅ አውቃለሁ። በጣም ጎበዝ ተማሪ እንደሆነች አውቃለሁ። ከድሮ ሁሌ አስተማሪዎች ይጠሩኝና ቃል ኪዳንን ደግፊያት። በጣም ጎበዝ ልጅ ናት። ግን አንዳንዴ ሀሳብ አሁን ቅድም ያለችው አስተማሪ እኔ ራሱ ወላጅ ተጠርቼ ሄጃለሁ። ምንድን ነው ትክዝ ትላለች ክፍል ውስጥ ምንድን ነው ችግር? ከቤተሰብ ጋር አትኖርም አለኝ ሰውዬው። አይ ትኖራለች፣ እኔ እነግራታለሁ በቃ አልኩት እና ይሄን ሀሳቧን አቁማ ትምህርቷን ተምራልኝ ተሸላሚ ሆና መታ አንተንም በህዝብ ፊት እንድታመሰግንልኝ እፈልጋለሁ። እኔ የምፈልገው ይህንን ነው። የኢትዮጵያ ህዝብ አይተወኝ አይጣለኝ። አዲስ አበባ ውስጥ አገለግል ነው ይኖርኩት። እነሱ ደግሞ ይርዱኝ ነው የምለው እንዳልክ። ተመልካቾቻችን ባለታሪካችን ማገዝ የምትፈልጉ ቀደም ሲል እንግዲህ ስልካቸውን ለመጥቀስ ሞክረናል። ደግሞ በባንክ አካውንታቸው የተወሰነች የትራንስፖርት መንቀሳቀሻ ደግሞም ቺፕስም ድንችም
እንደው ለመሸጥ እንድትችል ትንሽ አቅባ መደገፍ የምትፈልጉ ሰዎች የባንክ አካውንቷን ደግሞ እንድትቀሳችሁ ነው። የባንክ አካውንት አላችሁ፣ ደብተር አላችሁ አይደለ? እስኪ ስጭኝና ላንብበው። የባለ ታሪካችን የባንክ አካውንት የኢትዮጵያ ንግድ ባንክ 1016336772 ነው። ከስር ደግሞ ስለምንጽፍላችሁ እንግዲህ ታገኟታላችሁ፣ አሊያም 0910974780 ላይ ደውላችሁ እንደምታገኟት ተስፋ አድርጋለሁ። እዚህ ስቱዲዮ ድረስ ስለመጣችሁ በጣም አመሰግናለሁ። ሆይ እንዴት ተመለከታችሁት የዛሬው ፕሮግራማችን? በእርግጠኛነት ከዚህ ፕሮግራም በርካታ ቁም ነገሮችን እንዳገኛችሁ ተስፋ አድርጋለሁ። ቃል ኪዳን እናት ጠንካራ ነች፣ ጎበዝ ነች፣ ጀግና ነች። ከምንም በላይ ግን እናት ነች። ደግሞም ቃል ኪዳን የእውነት ልጅ ነች። የእውነት ከጎኗ እንደምትሆኑ ተስፋ አደርጋለሁኝ። አብራችሁን ስለነበራችሁ አመሰግናለሁ። እርቅ ማዕድ ቲቪን ሰብስክራይብ አድርጉ። ሰብስክራይብ እያደረጋችሁ ከእኛ ጋር ስላላችሁ ከልብ አመሰግናለሁ። ሀሳብ አስተያየቶቻችሁን እቀበላለሁ። በያላችሁበት ሰላም። በሚቀጥለው በሌላ ታሪክ እንገናኝ። ሰላም። የእርቅ ማዕድ